ሰላም ሰላም ሰላምና ጸጋ የጌታችን ኢየሱስ ክርስቶስ ምሕረትና ባለጸግነት ባላችሁበት ስፍራና አገር በጌታ በኢየሱስ ክርስቶስ በመንፈስ ልጆቼ ለሆናችሁ ለእናንተ ይሁን። ጌታ ቢፈቅድ ብንኖር ዛሬ በኢትዮጵያ አቆጣጠር ናሴ ወይም በእናንተ ኦገስት የሚባል ናሴ 30 ነው። ናጌ ሰንበት ነው። ከሰንበት ጀምሮ ጳጉሜ የሚባል ያ በኢትዮጵያ ብቻ ያለች 13ኛ ወራት አለች። በዚህ ዓመት 5 ቀን ነው የምትቆጠረው። እቺን 5 ቀን በጌታ ፊት ጌታ በመንፈስ የሰጡኝን ልጆች በመጾም በመጸለይ ልቀባ ጸጋ ላካፍል ከጌታ ምሪት ተቀብያለሁ። ስለዚህ ይህን ድምፅ የምትሰሙ የጌታ ልጆች፣ መንፈሳዊ ልጆች የሆናችሁ እናንተ ሁሉም ፎቶአችሁን፣ ፎቶግራፋችሁን ሰኞ፣ መክሰኞ፣ ሮብ ባለው ጊዜ በዚህ በዋትሳፕ ፖስት አድርጉልኝ። ለምንድን ነው ይሄን የሚፈልገው? በላያችሁ ላይ የጌታን ቃል ልናገር እፈልጋለሁ። በመንፈስ እንድትቀቡ እፈልጋለሁ። ምክንያቱም ቅባት ወይም ጸጋ የሚካፈለው በመንፈስ እንጂ ውሃ ወይም ዘይት ስላፈሰሰን አይደለም። ጌታ ስናገር፣ የእግዚአብሔር ቃል ስናገር፣ እግዚአብሔር አምላክም የናዝሬቱ ኢየሱስ ክርስቶስን በመንፈስ እና በኃይል ቀባው ይላል። ቅባት በመንፈስ ነው፣ ዘይት ስለፈሰሰ ስላልፈሰሰ አይደለም። ስለዚህ ምልክት እንዲሆን ፎቶአችሁ ላይ እጅ በመጫን የቅባቱን ኃይል ለማጥራት ፈልጋለሁ። በሚመጣው ዘመን ስር ሰዳችሁ የእግዚአብሔር ፈቃድ አድርጋችሁ እንድታልፉ ፈልጋለሁ። ስለዚህ የእግዚአብሔርን ፈቃድ ለማድረግ በእግዚአብሔር መንፈስ ሰው መነካት አለበት። እግዚአብሔር መንፈስ ገደብ የለውም፣ ወሰን የለውም። ባላችሁበት ስፍራ ያገኛችኋል። ስለዚህ በእውነት በእግዚአብሔር መንፈስ ተናክቼ በመንፈስ ቅዱስና በኃይል ተቀብቼ ሊመጣ ያለውን ዘመን በእግዚአብሔር ኃይል ሄዳለሁ የምትሉ ሁሉ አምናችሁ ፎቶግራፋችን ፖስት ማድረግ ትችላላችሁ። በዚህ እጸልይ ያለው ይሄን ምሪት ከጌታ ተቀብያለሁ። ጌታ የተባረከ ይሁን። ጌታ አሁን የምድርን ፊት ሊያድስ የተነሳበት ዘመን ነው። በዚህ ዘመን እንደ ትላንትና አትሄዱም። አዲስ ኃይል፣ አዲስ መንፈስና አዲስ ቅባት አለ። ከዚህ ቅባት ጋር ሊንክ እንድታደርጉ እንድትገናኙ የጌታ በጎ ፈቃድ መሆኑን አረጋግጫለሁ። ስለዚህ በፍጹም ልብ አምናችሁ ፎቶአችሁን ፖስት አድርጉልኝ። ከነ ስማችሁን ከስር የጻፋችሁ ፎቶአችሁን ፖስት አድርጉልኝ። በአምላኬ በእግዚአብሔር ፊት እጸልያለሁ። እግዚአብሔር የሚያደርገውንም እንግዲህ በሕይወታችሁ ስታዩ ነው። አሁን ንፋስ የተከተለን የምንሄድበት ዘመን አይደለም፣ የሆነ እንትን አይደለም። በቃ እውነት የሆነው እግዚአብሔር ሊያደርግ ያለውን እየተረዳን ተንጃብል ሊሆኑን የእግዚአብሔር ሐሳብ እየጨበጠን ነው የምንሄደው። ጌታ እግዚአብሔር ይባርካችሁ። አፖስትል በርናባስ ነኝ። ተባረኩልኝ። አሜን።